ክብራትና ክብራን ተመልካቾቻችን እንደምን አመሻችሁ፣ እንደምን ከረማችሁ። ከኢቫንጀሊካል ቴሌቪዥን የሚተላለፈውን ሳምንታዊውን ጉዳያችን የተሰኘውን ዝግጅታችንን አሁን ይዘን ቀርበናል። በዛሬው ዝግጅታችን ባለፈው ከወንድማችን መላኩ በቀለ ጋር ያደረግነው ውይይት ነበረ። ዛሬ ቀጣይ የሆነውን ክፍል ይዘን ቀርበናል። አሁንም ከእኛ ጋር አብራችሁን በመሆን ይህንን ውይይት እንድትከታተሉ በአክብሮት እንጋብዛችኋለን። ከመሸጋገሪያው በኋላ ወደ ውይይቱ እናልፋለን። ሀገራዊም ዓለም አቀፋዊም ነው ተግዳሮቱ። ለኢትዮጵያ ብቻ የመጣ አይደለም። መረጃ ማየት እንችላለን። ከመረጃ ብንነሳ አንዳንድ ቅኝቶች በአፍሪካ ደረጃ ያለውን ግሽበት ሲያስቀምጡ ሱዳን ወደ 260%፣ ወደ 3 ዲጂት ዚምባብዌ ወደ 96%፣ ዲሞክራቲክ ሪፐብሊክ ኮንጎ ወደ 42%፣ ኢትዮጵያ በ2022 በነበረው መረጃ ከመንግስት እንደተገኘው 30% እንደሆነ ነው። እንደ የኢትዮጵያ ኢኮኖሚክ አሶሲዬሽን አንድ መረጃ እንደሚያሳየው ከሆነ ከ1990 እስከ 2020 የነበረው የግሽበት ጥንክር ወደ 57 የሚሆነው ግሽበት በምግብ ነክ ሲሆን፣ ቀሪው 43 ደግሞ ምግብ ነክ ባልሆኑ ግሽበቶች ነበረ። በመሰረቱ በጣም አነስተኛ ግሽበት በኢኮኖሚ ረገድ ጠቃሚም ሊሆን ይችላል። አነስተኛ ግሽበት በሚሆንበት ጊዜ አንዳንድ ኢኮኖሚስቶች በጣም ጥሩ፣ ለምን ለምሳሌ በአጭር ጊዜ ግሽበቶች በሚታዩበት ጊዜ ሰዎች ወደ ግዢ ይሯሯጣሉ፣ የባሰ ዋጋ ይጨምራሉ በሚል በሚሻሙበት ጊዜ አሁን ጉድስ ኤንድ ሰርቪስስ በዛው መጠን ለገበያው መቅረብ አለባቸው። ኢንዱስትሪውን ግብርናውን የማነቃቃት ነገር አለባቸው። ይሄ ግን ጤናማ ነው ማለት አንችልም። ኢኮኖሚስቶች አጭር ጊዜ ግሽበት ጠቃሚ ነው የሚሉት ከዚህ አኳያ ነው። በኢንፍሌሽን በረጅም ጊዜ በአጭር ጊዜም የሚጠቀም የኢኮኖሚ ሴክተር አለ ብዬ በግሌ አላምንም። አንዳንድ ጥናቶች እንደሚያሳዩት የሪል ስቴት ቢዝነስ ከኢንፍሌሽን ተጠቃሚ ነው ይላሉ። ይሄም ቢሆን በቀጣይነት ባለው ኢንፍሌሽን ብዙ ተጠቃሚ ያደርጋል ብዬ አልገምትም እኔ። እና እንደ ሀገር ብዙ ተጎጂዎችን ይፈጥራል እንጂ ተጠቃሚዎች አሉት ለማለት ብዙ አያስደፍረኝም በበኩሌ። የዋጋ ግሽበት በቅድሚያ በገበያው ላይ የብርን የመግዛት አቅም በማዳገም የገበያዎችን ስለሚያንር የሸማቾች የማግዛት አቅም እየተዳከመ ይሄዳል። የገበያ ዋጋ ንረት ሲከሰት እንደ ቅድም እንዳነሳ ነው የዋጋ ንረቱ መጠን ገቢያቸውን ከስር ከስሩ ማሳደግ የማይችሉ የህብረተሰብ ወገኖች አብረው ይጎዳሉ። በተመሳሳይ መልኩም በዝቅተኛ በመሰረቱ ሁለት አይነት የዋጋ ግሽበት ጽንሰ ሀሳቦች እንድናነሳ ያስገደድገናል። ጊዜያዊ ግሽበት የሚባል አለ። ስር የተሰደደ ወይም ኢንተረንችድ የሆነ ግሽበት አለ። ጊዜያዊ ግሽበት ለምሳሌ አንዳንድ ሀገር ላይ ግጭት፣ ጦርነት፣ የተለያዩ ነገሮች ወይም ኤክስተርናል ሾክ በሚያጋጥምበት ጊዜ ጊዜያዊ ግሽበት ይፈጠራል። የትም ሀገር ያለ ነው። ይሄ ግን ቋሚ አይደለም። ኢንትሬንችድ ወይም ስር የሰደደ ግሽበት የሚባለው እንግዲህ ቤዚካሊ በኢኮኖሚክስ ከሄድን ዲማንድ ኤንድ ሰፕላይ የሚሉ መሰረታዊ ሀሳቦች አሉ። ፍላጎቶች በበቂ በቀረቡበት ቁጥር ገበያውን ማሟላት በቻሉበት ቁጥር ብዙም የኢንፍሌሽን ስጋት ላያጋጥም ይችላል። ነገር ግን ፍላጎት አሁን ኢትዮጵያ ውስጥ እንደምታየው የስነ ህዝብ ጫና ከፍተኛ ነው። ቁጥሩ በጣም እያደገ ነው። ኢኮኖሚያችን ደግሞ በዛው መጠን በተለይ የግብርና ምርቶችን ለማምረት እየቻለ አይደለም። ይሄ በሚሆንበት ጊዜ ክፍተት የዋጋ የገበያ ዋጋ ፍላጎት በጣም በሚኖርበት ጊዜ አቅርቦት አናሳ በሚሆንበት ጊዜ ይሄ ካልታረመ ስር የመስደድ አይነት ሁኔታ ሊያሳይ ይችላል። እና ይሄ ነው ለምን የተመቸ አየር ንብረት ይዘን ልምላሜ ይዘን ግብርናችን አላደገም ብለህ ከጠየከኝ፣ እንግዲህ ቅድም እንዳነሳ ነው ለግብርና ምርት እድገት ከሚያስፈልጉ አራት ዋና ዋና ነገሮች አንዱ የአየር ንብረት ነው ብለናል። ኢትዮጵያ ያለችው በክላይሜት ደረጃ ካየኸው በትሮፒካል ካንትሪስ ከምድር ወገብ ትንሽ ርቀን ነው። ይህን አይነት አየር ንብረት ውስጥ ያሉ ሀገራት ሞቃታማ አየር
እንዳላቸው ነው የሚጠበቀው። ሙቀታማ አየር፣ ደረቃማ አየር። ለምሳሌ ሳህሊያን ካንትሪስ የሳህል ሀገሮች የሚባሉት እነኚህ ከሳህራ በታች ያሉት በዛ። ኢትዮጵያ የሚገርምህ በትሮፒክስ ውስጥም ሆና ያላት የአየር ንብረት እርግጥ በዓለም አነስተኛው ከባህር ጠለል ቦታች በዓለም ውስጥ ያለው ቦታ ኢትዮጵያ ውስጥ ነው የሚገኘው። አፋር ወደ 125 ሜትር ከባህር ጠለል በታች ያለው አፋር አፋር ነው የሚገኘው። ይሄ በረሃማ ወይም ደረቃማ የአየር ነው። ይሄ አይጠላም። በኢኮሎጂ ካየኸው በረሃማ አየር አይጠላም፣ ጥቅሞችም አሉት። በአንጻሩ ደግሞ ኢትዮጵያ ውስጥ ስታይ የውርጭ ክላይሜት አለ እና አውሮፓ የተወሰኑ ሀገሮች ከትሮፒካል ካንትሪ ውጭ ያሉ ቴምፕሬት ሀገሮች ያላቸው አየር ኢትዮጵያ ውስጥ አለ። በህብረተሰባችን ዘንድ የሚታወቁ ሶስት ዋና ዋና ፍረጃዎች አሉ። ቆላ፣ ወይና ደጋ፣ ደጋ ይባላሉ። ከዚህ ውጭ ቅድም እንዳነሳሁልህ በረሃማና ደረቃማ ቦታዎች አሉ እዚህ ሀገር ላይ። ከዚህ ውጭ በውርጭና አመዳይ ይባላሉ አንዳንድ አካባቢዎች አሉ። እንግዲህ ይህንን ካየኸው በረከት ነበረ። ለምንድን ነው በረከትነቱ? ኢትዮጵያ በዓለም አክሮ ኢኮሎጂ ያሉትን ምርቶች በሙሉ እንድታመርት ያስችላት ነበር። ቤዚካሊ ካየኸው ይህንን አግሮ ኢኮሎጂ ማግኘት ማለት ኢትዮዜ ብሌሲንግ። ለምን በእነኚህ ሁሉ አግሮ ኢኮሎጂ ውስጥ ሊመረቱ የሚችሉ ምርቶችን ማምረት ትችላለህ። አውሮፓ ለትምህርት እንደቆየ ሰው አንዳንድ የትሮፒካል ምርቶች በጣም ውድ ናቸው። ሎሚን ውሰድ፣ ነጭ ሽንኩርት ውሰድ፣ በቀላሉ አታገኛቸው፣ በጣም ውድ ናቸው። እኛ አገር በቀላሉ ይገኙ ነበር። አሁን የገበያ ዋጋው እየተወደደ ሄዳ። እንግዲህ ይሄ ነው የአየር ንብረቱ። ዝናቡ ወደ አየር ንብረቱ ስትመጣ ሌላው ዝናቡ ነው። በዝናብ ሀብት ቅድም እንዳልኩህ በተለይ ሃይላንድ ኤሪያዎች እነኚህ በብዛት የእርሻ ምርት የሚመረትባቸው ቦታዎች አንዱ ቻሌንጃቸው ዝናቡ ወቅቱን ጠብቆ አይመጣላቸውም ሲያነሱት እንደምሰማው እንጂ በሚዘንብበት ጊዜ ኢትዮጵያ ውስጥ አዲስ አበባ ሩቅ አትሄድ፣ በአስር ደቂቃ ዝናብ ጎርፍ አይደለም የሚከሰተው፣ ከቤት መውጣት እኳ አንዳንድ አያስችለንም። እንደዚህ አይነት ቶሬንሻል ሬንፎል ያላቸው ጥቂት ሀገሮች ናቸው። የእኛ ግን ዝናባችን በዛ አይነት መልክ የተቃኘ ነው። ይህ አንደኛ ይሄ ነው እንግዲህ በአየር ንብረት ከሄድክ። ሁለተኛ ምንድን ነው በዚህ ሀገር ላይ አፈር ሀብት አለ። የአፈር ሀብታችንን ካየኸው መረጃውን በዓለም አቀፍ ደረጃ ያሉ አፈሮች በፋኦ የተባበሩ መንግስታት የምግብና የእርሻ ልማት ድርጅት ፋኦ እና በዩናይትድ ስቴትስ ዲፓርትመንት ኦፍ አግሪካልቸር በአሜሪካ የእርሻ አግሪካልቸር ክላሲፊኬሽን ነው አገራት ሶይላቸውን የሚፈርጁት። በአገራት 10 አይነት ሶይሎች አሉ ብለው ፍረጃ ያካሂዳሉ። ባይገርም ጥናቶች እንደሚያሳዩት ሂስቶሶል የሚባለው በጣም ምርታማ የሆነ አፈር ነኝ ስንዴ አብቃይ የሆኑ አገሮች እንደ ዩክሬን፣ ራሽያ፣ አሜሪካ፣ ሜክሲኮ፣ ካናዳ የመሳሰሉት በብዛት አላቸው። በሌሎች ሀገር ላይ የለም ነው የሚለው መረጃውን እንደማየው። አሁን የሚሰሩ ጥናቶች ደግሞ በዩኒቨርሲቲ ደረጃ ኢትዮጵያ ውስጥ አሉ። የሚገርምህ ደግሞ በሪፍት ቫሊ በስምጥ ሸለቆ ሳይቀር አንዳንድ ጥናቶች ሳይ አለ ነው የሚለው። ከዚህ ውጪ ሌሎቹን 10 አፈሮች ሌሎቹን 9 አይነት አፈሮች ኢትዮጵያ ውስጥ ታገኛለህ። ለምሳሌ ይሄ ኮቲቻ አፈር የሚባለው ቨርቲሶል ይባላል። በዓለም 7 ሀገራት ናቸው ያላቸው ቨርቲሶል። ከነዚህ ውስጥ 4ቱ በአፍሪካ ውስጥ ናቸው፣ ኢትዮጵያ፣ ሱዳንና ቻድ። የኢትዮጵያ መሬት ወደ 12% የሚሆነው የቨርቲሶል ነው። ቨርቲሶል እጅግ ምርታማ የሚባል የአፈር አይነት ነው። ነገር ግን ኢትዮጵያ ውስጥ በደንብ ተጠንቶ ፖቴንሻሉ እንዲወጣ አልተደረገም። ይሄ አይደለም የሚያሳዝንህ? ኮቲቻ አፈር ለግንባታ እየተባለ እየተነሳ እንዴት ወደ ወንዝ ወደማይረባ ቦታ ሲደፋታ ያለ አንዲት ሳንቲሜትር ግፋቢል 2 ሳንቲሜትር አፈር። እኛ አፈር እግዚአብሔር ፈጥሮ ነው የሰጠን። ዩ ነው 1-3 ሳንቲሜትር አፈር ለማምረት 1000 ዓመት ነው የሚፈጅበት አንድ ሀገር። ኢትዮጵያ ውስጥ ያለውን የአፈር ጥናት ጥፋት መረጃ ወደኋላ አቀርብልሃለሁ እና
አፈራችን እየጠፋ ነው ሳንጠቀምበት። ያለንን ሀብት እየተጠቀምንበት አይደለም። ዝናብ ይጥላል። ዝናባችንን በመስኖ መጠቀም አልቻልንም። ወይም ደግሞ የዝናብ ውሃ ሊያስጠቅሙን የሚችሉ ተስማሚ ቴክኖሎጂዎችን ዴቨሎፕ ማድረግ አልቻልንም። ለምሳሌ አንድ ልምድ ላንሳል። ቻይና ጋንሱ የሚባል ሀገር እጅግ በጣም የተበላ ተፈጥሮ ሀብቱን የጨረሰ መሬት ነው። ነገር ግን ዛሬ በዓለም ለልምድ ተመክሮ ተመሳሌት የሚኬድበት ሀገር ነው። ለዘመናት አፈሩ የተበላ ሀገር ነበር። ታክሙ ማለት ነው። አፈሩ መታከም ብቻ ሳይሆን እንዲያገግም አደረጉት። እንዲያገግም አደረጉት። ምንድን ነው? አፈርን በእንክብካቤ መያዝ ይጠይቃል። የአፈርና የጥበቃ የአፈርና የውሃ ጥበቃዊ ሲባል እንሰማለን። ነገር ግን በየአመቱ ደግሞ መንግስት የተቀበለው የአፈር ጥፋት ከኢትዮጵያ 2.6 ቢሊዮን ሜትር ኩብ ወንዞቻችን ለጎረቤት ሀገር ይዘው እንደሚሄዱ ነው። የትም ሀገር ይህን ያህል አፈር ከሀገሩ ቢወጣ እኔ እንጃ። አዎ ጥሩ ነው እንዳንወጣ ከእንትኑ እና ለምን የግብርና ምርታችንን ማሳደግ እንዳልቻለን እነኚህ ሁሉ ተጽዕኖ አላቸው። ያለንን ዝናብ በተስማሚ ቴክኖሎጂ መጠቀም ብንችል በአመት 2-3 ማምረት እንችላለን። አሁን መንግስት እየሄደበትን የበጋ ስንዴ ተመልከተው። የበጋ ስንዴ እኮ ድሮ አይታሰብም ነበር፣ አሁን ታሰበ። ምናልባት በዚህ ውጤታማ ከሆነን ይሄን ተሞክሮ ማስፋት ይቻላል። ዝናብ በከንቱ የሚፈስበት ሀገር ነው። እንዳልኩ ለሌሎች ሀገሮች በረከት እያሰጣን ነው። እኛ ወቅቱን እንኳን ባዛባብን ቁጥር እንደ ችግር ሊቆጠር አይ ያለህን ዝናብ መሰብሰብ ብትችል የተለያዩ ተስማሚ ቴክኖሎጂዎች አሉ። ውሃ ማዋቀር ይሉታል። የተለያዩ ግድቦች መስራት ሊሆን ይችላል። የተለያዩ ቴክኖሎጂዎች ታወጣል። እስራኤልን ውሰድ ለምሳሌ። ይሄ ሁሉ አፈር ኖሯት አይደለም፣ ይሄ ሁሉ ዝናብ ኖሯት አይደለም። በዓለም የኢሪጌሽን ቴክኖሎጂ መሪ ነች። የመስኖ ቴክኖሎጂ። ይሄ ብቻ አይደለም የሚገርም፣ ሲትረስ ፍሩት ለዓለም ታቀርባለች። ያችኑ የምታገኛትን ጠብታ ውሃ እንዳይን ብሌን፣ አንደኛ ያሏት ባህሮቿ ጨዋማ ናቸው። ያንን ፕሮሰስ እያደረጉ ነው የውሃ ጥቅማቸውን የሚያሟሉት። ለመጠጥና ለግብርና በሚሆንበት ጊዜ ያችኑ ውሃቸውን እንደ አይን ብሌን ይዘው ይጠቀሙበታል። እኛ ሀገር ዝናብ ዘነበ ሲፈስ ነው የምታየው። ይሄ ጥቅም ላይ የሚውልበት ነገር የለም። ዝናብ ወቅቱን አልጠበቀም ተብሎ ድርቅ እንባላለን። ነገር ግን ያለንን ሀብት በአግባቡ ብንሰበስብ ይሄ ሁሉ ነገር ሊመጣ ይሄም በመሆኑ ግብርና ምርቶቻችን የሚፈለገውን ያህል አፈሩ ጥሩ ሆኖ አየር ንብረቱ ጥሩ ሆኖ የሚፈለገውን ያህል ማምረት አልቻልንም። ለምን? እንግዲህ አፈርህም ጥሩ ቢሆን አየር ንብረቱም ጥሩ ቢሆን ግብርና ደግሞ ግብአቶች ይፈልጋል። በተለይ ዘር፣ የዘር ግብአት ይፈልጋል። እንደምታውቀው ድሮ የኢትዮጵያ ሕዝብ እርስ በርሱ ዘር በመበዳደር እርስ በርሱ በመቆጠብ ነበር የዘር ፍላጎቱን። በነገራችን ላይ በርካታ የዘር አይነቶች ኢትዮጵያ ውስጥ የተገኙ ናቸው። መረጃውን ላቀርብልህ ይችላለሁ። በርካታ ኢትዮጵያ በብዙ የዘር አይነቶች ሴንተር ኦፍ ኦሪጂን ነች። ሴንተር ኦፍ ኦሪጂን ብቻ ሳትሆን ሴንተር ኦፍ ዳይቨርሲፊኬሽን። ስለዚህ አሁን ይሄ ከዋጋ ግሽበቱ ጋር ሊያያዝ ይችላል። በደንብ በተለይ ይውል በቋሚነት ወደ መፍትሄዎቹ እንሂድ ከተባለ በቋሚነት ግሽበትን ለመከላከል የማኑፋክቸሪንግ ሴክተርህንና የግብርና ሴክተር ምርቶችህን በብዛት ለገበያ ማቅረብ መቻል አለ። እንዴት ነው ይሄ ሊሆን የሚችለው? ቅድም እንዳልኩ 57% እንደ ኢኮኖሚክ እንደ ኢትዮጵያ ኢኮኖሚክ አሶሲሽን ጥናት 57% የሚሆነው በምግብ ነክ ነው። 43%ቱ ደግሞ በምግብ ነክ ያልሆነ ነው። ይሄ ምንን ያመጣልሃል? ምንን ያሳይሃል? ኢኮኖሚ እድገታችን በአብዛኛው ባለፉት ዓመታት በአገልግሎቶች ሴክተር እየተነዳ የመጣ ነው። የኢንዱስትሪው ሴክተር ድርሻ ጎላ መስሎ የሚታየን ኮንስትራክሽንን ስለያዘ ማይኒንግን ስለያዘ ነው። ማኑፋክቸሪንግ ሴክተር ግን ድሮ ከነበረበት ብዙም አላደገም። ይህን ካላሳደግ
እና የመሪነት ደረጃውን እንዲይዝ ካላደረክ አሁንም በአገልግሎቶች የመነዳት እርግጥ ነው። በሰለጠኑት ሀገሮችም ቢሆን አገልግሎቶች የማይናቅ ሚና አላቸው። ለምን? ማኑፋክቸሪንግ አምርተህም አገልግሎቶቻቸው አንደኛ አድርገዋል። በሳይንስ ቴክኖሎጂ ኢንፎርሜሽን ሲስተሙ፣ የገንዘብ ስርዓታቸው፣ የፋይናንሻል ተቋሞቻቸው በሙሉ አድገዋል። በዛ አይነት ሁኔታ አገልግሎቶች ከፍተኛ ደረጃ ቢይዙ ላያስደንቅ ይችላል። እንደ ኢትዮጵያ ግን ግብርናው የሚፈለገውን ያህል ባልሰጠበት፣ ማኑፋክቸሪንግ የሚፈለገውን ያህል ባላደረገበት የኢትዮጵያ ኢንፍሌሽን አንዱ ደካማ ጎን ተደርጎ የሚታየው መጥፎ ውቅር ኢንፍሌሽን ድሪቭን ኢንፍሌሽኑ ሰርቪስ ድሪቭን መሆኑ ነው። ይሄንን ለመፍታት ቀደም ያነሳው ጥያቄ በአገልግሎቶች የተነዳ ኢኮኖሚ መሆኑ እንትኑን የባሰ እንትን ይለዋል፣ ኢንፍሌሽኑን የባሰ ይጨምረዋል። ወደ መፍትሄ ስንመጣ ሁነኛ መፍትሄዎች የአጭር ጊዜ የግሽበት ነጂዎችን ለይቶ ማወቅ ይጠይቃል። ግሽበት አባባሾች የሚባሉ አሉ። የግሽበት አባባሾች በአጭር ጊዜና በረጅም ጊዜ ተለይተው ይቀርባሉ። የአጭር ጊዜ የግሽበት አባባሾች የሚባሉት የገበያ ስርዓትና የአቅርቦት እሴት ሰንሰለት ድክመት ነው። የገበያ ስርዓቱና የእሴት ሰንሰለቱ ድክመት በተለይ ጥቂት የገበያ ሞኖፖሊ ያላቸው ገበያው ላይ ተጽዕኖ ማድረግ የሚችሉና ደላላዎች የሚያደርጉት ተጽዕኖ ቀላል አይደለም። ያው ገበያው ጋር ጨዋታ አለ። ሌላው ድንገት የሚከሰቱ አደጋዎችና ያልተገመቱ ክስተቶች፣ ድርቅ፣ ግጭት የመሳሰሉ እነኚህ ራሳቸው ሰው ሰራሽ ሆኑ። ሰው ሰራሽ። ሌላው በዓለም አቀፍ ዋጋዎች ልክ አሁን ኮሮና መጣ። የአውሮፓና የአሜሪካ ኢኮኖሚ እንደተጠበቀው መራመድ አልቻለም። ብዙ ቃዎች የዓለም አቀፍ ተጽዕኖ ማምጣቸው እንዲህ ኤክስተርናል ሾክስ ይባላሉ። እነኚህ ከዚህ ሀገር ጋር ይገናኛል። እሷን በዓለም አቀፍ ገበያ ላይ የሚደርሰው ነገር ኢትዮጵያ እኮ ብዙ ነገሯ ኢኮኖሚዋ በኢምፖርት ዲፔንደንስ ላይ ያለ ሀገር ጥገኛ ናት። ከውጭ ከኢምፖርት ዲፔንደንስ ማኑፋክቸሪንግ ሴክተሩ ለጥሬ እቃ ሳይል ግብርናው ማሟላት የሚገባውን ጥሬ እቃ ጭምር ከውጭ እናመጣለን። ኢምፖርት ዲፔንደንስ አለ በኢኮኖሚያችን ላይ። ሌላው የአጭር ጊዜ ድግመት ግሽበት ሊነዳ የሚችለው የመንግስት በጀት ጉድለት ሲያጋጥም መንግስት ይበደራል፣ ወይም ደግሞ የመኒ ሰፕላዩን ከፍ ያደርጋል። ኤክስፓንሽነሪ ሞኔተሪ ሲስተም ይፈጥራል። የረጅም ጊዜ የግሽበት ነዲዎች የሚያደርጉ የሚባሉት ደግሞ መጠኑን ያለፈ የግዝበት የገንዘብ አቅርቦት በተከታታይ መንግስት ሲለቅ ከባጀት ጉድለትና ከአንዳንድ የውጭ ቻናዎች የተነሳ መጠኑን ያለፈ የገንዘብ አቅርቦት በሚለቀቅበት ጊዜ ይህም አንዱ ነጂ ነው። ብሔራዊ የምርት ጉድለት ቅድም ያልነው የግብርናውና የማኑፋክቸሪንግ ሴክተር በቋሚነት ብሔራዊ የምርት ጉድለትን መሸፈን ካልቻለ ይሄ በረጅም ጊዜ እንትን ሊያደርግ። ሌላው የፋይናንስ የሞኒተሪና የንግድ ፖሊሲ ክፍተቶች መኖር እነዚህ በአጭር ጊዜና በረጅም ጊዜ ግሽበቱን የሚያባብሱ ምንድን ናቸው ተጽዕኖቸው? የነሱ አሁን ቅድም እንዳልነው የገበያ ዋጋ በማናር ኢንፍሌሽኑን ምናልባት ስር ሰደድ ሊያደርጉት ይችላሉ። የፖሊሲ ማሻሻዎች በዛው መጠን ደግሞ መወሰድ አለባቸው። ወደ ፖሊሲ ማሻሻዎች እንምጣ ካልን ከልምድ እንደሚታየው በብዙ ሀገሮች እንዲህ አይነት ግሽበት በሚፈጠርበት ጊዜ መጀመሪያ የሚያደርጉት ፋይናንስ ፖሊሲያቸውን፣ ሞኔተሪ ፖሊሲያቸውን፣ ትሬድ ፖሊሲያቸውን ይፈትሻሉ። የተናጠል እዚህና እዛ ሳይሆን የፋይናንስ ፖሊሲው፣ የሞኔተሪ ፖሊሲው፣ የትሬድ ፖሊሲው፣ የንግድ ማለት ነው፣ እነዚህን ያጠኑና የማሻሻያ እርምጃ ይወስዳሉ። ሌላው ደግሞ ጠበቅ ያለ ግሽበትን ታርጌት ያደረጉ እቅፎች፣ በተለይ ለመንግስት የሚቆረቆር ብድርን የመቆጣጠር የመግታት የውጭ ምንዛሬ የሚፈቀድ እጥረት አለ እዚህ ሀገር ላይ። የውጭ ምንዛሬ አቅርቦትን በሚመለከቱ እየታየ ሬሽን የሚደረግበት የፋይናንስ ስርዓቱንና ተቋማትን ወደኋላ ላይ እናነሳዋለን ከነሱ ጋር የማረጋጋት ስራ፣ በተለይም የግብርና ምርቶችን ለምን ለበላተኛው ብቻ ሳይሆን ለ
ኢንዱስትሪ ጥሬ ቃዎች የሚያመረቱ ቃዎችን የግብርና ምርቶችን የማኑፋክቸር ምርቶችን በተለይ ለምግብ ፍጆታና ምግብ ነክ ላልሆኑ መሰረታዊ ቃዎች የሚውሉ አቅርቦቶችን ማሳደግ በአጠቃላይ ለገበያው ፍላጎት የሚሆኑ ምርቶችንና ምርታማነትን ማሻሻል ይጠይቃል። የግብይት ስርዓቱን ቀደም እንዳልነው የማሻሻል የገበያ ሰንሰለቱን የማሳላት ግሽበትን በመቆጣጠር የገበያ ዋጋ ሂደቶችን ማስተካከል ብቻ ሳይሆን የፋይናንስ መረጋጋት የውጭ ምንዛሬ ማረጋጋት ኢንተርቬንሽኖች ይጠይቃል። ለዋጋ ግሽበት አባባሽነት ስር የሰደዱ ተግባራቶችን መለየትና የማሻሻያ እርምጃዎች መውሰድ። ለምሳሌ ያህል አንዳንድ ሀገራዊ ውጤታማ ፍተሻዎች ከሌሎች ሀገሮች እንደምናየው ተቋማቶቻቸውን ይፈትሻሉ። አሁን ኢትዮጵያ ለምሳሌ የንግድና ቀጠናዊ ትስስር የሚባል ሚኒስትር መስሪያ ቤት አለ አቋቁማለች። በጣም ጥሩ ነው። ይሄው ስሙ ራሱ ደስ ይላል። ሚናው መፈተሽ አለበት። ምን ጉድለት አለ? ምን እንከን አለ? ከኢንፍሌሽኑ አኳያ ተቋማት አመራር ሊደርሺፕ ቱ ሰልቭ ዘ ፕሮብሌም የነኝን ችግሮች ለመፍታት ሊደርሺፕ የጸረ ሙስና የሙስና ስራዎች አንዱ ትልቁ አባባሽ ንቅዘት የሙስና የመልካም አስተዳደር ጥውት ህግና ህገ መንግስታዊ ክፍተቶች መፈተሽ ይጠይቃል። ብዙ ሀገሮች በዚህ ውጤታማ ሆነዋል። ሌላው ግን ቅድም እንዳነሳ ነው የማሻሻያ እርምጃ በመትወስደበት ጊዜ በተለይ የድጎማ ፕሮግራሞች አንዳንድ ነገር ሀገሮች የድጎማ ፕሮግራም ከኢንፍሌሽኑን ያገናዘበ ያወጣሉ። እዚህ ላይ ግን ጥንቃቄ መደረግ ያለበት የሚወጡት የድጎማ ፕሮግራሞች ፕሮግረሲቭ ሊሆኑ ይገባል። ሪግሬሲቭ መሆን የለም። ይሄ ማለት ምን ማለት ነው? ሀብታሙ ደሃውም እኩል የሚጠቀምባቸው መሆን የለባቸው። ድሆችን የበለጠ ተጠቃሚ የሚያደርጉ የድጎማ ፕሮግራሞች ድሆችን ታሳቢ ያደረጉ አንዳንድ ሀገሮች ሲወስዱ ይታያል። ኢንፍሌሽኑን እንትን ጫናውን በማርገብ ረገድ አንዳንድ የሴፍቲ ኔት ፕሮግራሞች ይታቀዳሉ። አጫጭር ጊዜም ቢሆን የሴፍቲ ኔት ፕሮግራሞች ይታቀዳሉ። እኛ ሀገር ሴፍቲ ኔት ትርጉሙንም እያጣ ነው እንደምናየው። ሴፍቲ ኔት የአጭር ጊዜ አጀስትመንት መካኒዝም ነው፣ ለረጅም ጊዜ የምታቀደው አይደለም። እርግጥ ነው አንዳንድ ሀገሮችና አሜሪካና አውሮፓ በማህበራዊ ፈንድ ሶሻል ፕሮቴክሽን ስትራቴጂ የሚሏቸው አሉ። ድሆችን እንደዚህ የሚጎዱ ሰዎችን ቋሚ ፕሮግራም አላቸው። ይሄ ሶሻል ፕሮቴክሽን ስትራቴጂ ይባላል፣ ሴፍቲ ኔት አይደለም። እኛ ግን ሴፍቲ ኔቱንም ሶሻል ፕሮቴክሽኑንም የመቀላቀል ነገር አለ። ለምሳሌ ግብርና ላይ አይተ ከሆነ የፕሮዳክቲቭ ሴፍቲ ኔት ፕሮግራም ይሄው ለአምስት ነው። ለስንት አመት? ለአምስት ፌዝ እስካሁን ከ2003 ከ2010 ጀምሮ ሲካሄድ ነበረ። ከ2003 መሰለኝ ከ2005 የጀመረ እና እንዲህ አይነት ነገሮች ላይ ጥንቃቄ ማድረግ ያስፈልጋል። ረጅም ጊዜ የምታካሄዳቸው ፕሮግራሞች አሉ፣ ለአጭር ጊዜ አጀስትመንት መካኒዝም ሳሉ እና ይሄንንም ቢሆን በዚህ አይነት መልክ ማካሄዱ ይጠቅማል። መልካም ነው። እግዚአብሔር ይመስገናለው ወንድማችን መላኩ። የተወደዳችሁ ተመልካቾቻችን፣ ከወንድማችን መላኩ በቀለ ጋር ያደረግነው ውይይት ይህንን ይመስላል። እንግዲህ አስተያየት፣ ጥያቄ ቢኖራችሁ ከስር እያለፈ ባለው አድራሻችን ልትልኩልን ትችላላችሁ። ከእኛ ጋር ስለሆናችሁ እግዚአብሔር ይባርካችሁ። በቀጣይ ደግሞ አብረን ከወንድማችን መላኩ ጋር የምናነሳቸው ሀሳቦች አሉ። ከወዲሁ እንድትከታተሉ በመጋበዝ እንሰናበታችኋለን። ሰላም ሁኑ።